ለብዙ ሰዎች አስቸጋሪ ነው አሁን በተለይ በመይሶና በሃፓ ማከለ ያለው ነገር የቃላት የመሽሞንሞን ነገር ያቸንፋልና ያሸንፋል በሚለው ላይ ብቻ አድርገው የሚወስዱት ሰዎች አሉ ፕሮፌሰርና ይሄንንም ትንሽ እንግዲህ ለማብራራት እንድንችል ነው ዛሬ ይሄን ያነሳሁት ከዛ ይበለጠ ስር የሰደደ ለምንድን ነው የሆነው ሁለቱም ድርጅቶች በአብዛኛው ተመሳሳይ የሆነ አቋም የነበራቸው እንግዲህ ከተጻፈው ሊትሬቸር ሲበተን ከነበረው ጽሁፍ ሲታይ ለምንድን ነው ይሄ ልዩነት የተፈጠረው የሚያሰኙ ነገሮች ይታያሉ እና ምንድን ነበር ዛሬ እንደውና አንሳው ብዬ ነው ይሄ ነገር የሀገራችን ታሪክ ያለፈ ታሪክ አንዱ ክፍል ነው ለዛውም በጣም ብዙ ደም የፈሰሰበት ፍሮይድ ስለአንዳንድ ነገሮች ሲጽፍ የትንንሽ ልዩነቶች መካረር የሚል አስተያየታለሁ ልዩነቱ ባነሰ ቁጥር ጠቡ ይካረራል የሚል አስተያየት ነበረውና እንደኔ የሜሶና የሃፓ በኋላ ከደርግ ጋር በነበረው ትግልና ቅራኔ መንገዳቸው እና ልዩነታቸው ሰፋ ብሏል ነገር ግን ዋናው የጠቡ መሰረት ተመሳሳይ ንባሌ ስለነበራቸው ነው ተመሳሳይ የሚያሰኝን ማለት ዋናው ነገር በፍጥነት ስልጣን ወደ መያዝ ትግል መሄድ እርግጥ የሃፓ ይህንን የሚያደርግበት መንገድ የሚለው ህዝባዊ መንግስት ይቋቋም አባላቶቹም ማለት ከህዝብ ጋር የተደባለቁ ወጣቶች እንደዚህ ነበሩ ይሄ ለየት ያለ መልክ ሰጠዋል የሜሶን እንደሚታወቀው ከወታደራዊ መንግስት ጋር በተወሰነ ደረጃ አብሮ በመስራት በማገዝ በሚልና ረጅም ጉዞ የሚሉት እነሱ በትግስት ይዞ ከዛ በኋላ ወደ ስልጣን መሄድን ነው ያም ሆነ ግን የሁለቱም ዝንባሌ በኋላ የአባ ተገዶ ባለው ሁኔታ ወደ ገጠር እስከሄድ ድረስ በከተማ ትግል መንግስትን ረቶ ማለት ወታደራዊ መንግስት ስልጣን መያዝና ያን ስልጣን ተጠቅሞ ህዝባዊ አቋሞችን ስራ ላይ ማዋል ነበር የሪዮታለም ልዩነት የለም እንጂ አው እዛ ላይ የነበረው ልዩነት በብሔራዊ ጥያቄም ቢሆን የነበረው ልዩነት በጣም የተወሰነ ነው ሁለቱም ለምሳሌ ከዋት በጣም ይለዩት በዚያን ጊዜ እንኳን ማለት ህወሓት ኤርትራ ላይ የነበረው ውርጭብኝ ትግራይ ላይ የነበረው ውርጭብኝ ከሆነ በኋላ እንኳን ሁለቱም ኦጋዴንም እንደዚሁ ሶማሌ ህዝብ ላይ ለብሔራዊ ጥያቄና ለብሔራዊ ትግል ቅድሚያ ይሰጠው የሚል አቋም አልወሰዱም በጊዜው የመሬት ጥያቄ ተመልሷል እና አሁን በሜሶን በኩል ወታደሮችን አስታሙ እነሱን በመናቅ መንፈስ ነው ስልጣንን ከነሱ ነጥሎ መውሰድ ነው እና በሌሎች በኩል ደግሞ ህዝባዊ መንግስት በሚለው እንትን ህዝባዊ እንግዲህ የሚያሰኘው ይኸው ከተማ ያለው ሰፊ ድጋፍ የሚመስለው የወጣት ድጋፍ ነው ለኢህአፓ እንጂ ያን ጊዜ ያሰባሰቡት የህዝብ ድጋፍ አልነበረም በጊዜው ምናልባት ጥቂት ከስበት ሰራተኛ ማህበራት ይኖር ይሆናል ለኢህአፓ እና ይሄ የሁለቱም ዋናው ነገር ተካሂዷል እና ወታደሮችን ብቻ የማስወገድ ነገር ነው እሱ ከሆነ ትግሉ ወደ አላማው ወደ ግቡ ደርሷል የሚል አቋም ነበር በዚህ ከተስማሙ እንግዲህ ማን ነው እዚህ ግብ የሚደርሰው የሚለው ነው የሚያጣለው እሱ ላይ ውሎ ማሳደር ደም ፋሲስት ትግል ነው የተደረገው በጣም ያሳዝን እና ምንም ጥቅም የሌለው ምንም ጥቅም የሌለው ምንም ሳቅ የሞተው ወጣት እሱ ትልቅ በደል ነው ለሀገሪቷም ለሰው ለንጹህ ሰውም ደም መፍሰስ ከዚያ በላይ ደግሞ ትግል ውስጥ የነበሩት እነ ፍቅሬ መርድ በጣም ጎበዝና ንጹህ የነበሩ ሰዎች ያለምን ምክንያት ተሰው በዚህችው ጠብቅነት ጠቡ ዝም ብሎ አምባጓሮ የኃይል አምባጓሮ ነው ለኔ እርግጥ ይኖ ለምሳሌ ለኢህአፓ እንትን ማለት የበለጠ መራራት ይቀላል ምክንያቱም የመንግስት ድጋፍ የመንግስት ኃይል የመንግስት ተገን የላቸውም እነዛ ነበራቸው ከቀበሌ ጀምሮ ያው ለበታች ሁሉም እንደሚያዝ ነው የበታች እንትላለው እንጂ እኔ በሁለቱም በኩል የተደረገው ግጭትና ደም ፋሰስ ይህ ነው የሚል ፋይዳ አለው ብዬ እስካሁን ማላምን በጊዜው ማላምን
ይሄ መማረር ግን ዛሬም ድረስ ቀጥሎ እንዴ ቁጭ ብሎ ፍት ለፊት እንኳን የመነጋገር ነገር አልተደረገም። አንድ ላይ በሁለቱ ድርጅቶች ውስጥ የነበሩት ሰዎች ቁጭ ብለው ምንድነው የሆነው እንግዲህ ኃላፊነት መውሰድም አንድ ነገር ሆኖ ግን መወያየት ራሱ እኔ ጥሩ ይሆናል ብያምናለሁኝ። እንደው ለሀገራችንም ለወደፊቱም አንድ እርምጃ ወደፊት ለመራመድም ቢሆን ቁጭ ብሎ መነጋገር አያስፈልግም ይላሉ እርሶ? እነሱ ይባላል አሁን ያንደርጋቸው መጽሐፍ ቅድም ያነሳሁት ስለሜሶን ታሪክ ረጅም መጽሐፍ ነው። አንዱ ሜሳጅ ቅድም አንዳንድ ነገር ታሪካዊ ነበሩ ይዘላል ከመለው ሌላ ሜሳጅ ነው። ከሁሉም በላይ ስለ ኢህአፓ ሲናገር ያለው ስሜትና ቁጭት ልክ በጊዜው የነበረው ነው። ምንም የታሪክ ርቀት አይታይም ከሁኔታው መጸጸት መለስ ብሎ የመታረም ዝንባሌ ጨርሶ አይታይም። ስለ እንትንም በብዙ አባላት ተጽፏል ስለ ኢህአፓም ታሪክ እና ብዙ ጊዜ ትኩረት የሚሰጠው በመሃላቸው ስለነበረ እዛው ድርጅቱ ስለነበሩ ልዩነቶችና ልዩነቶቹን ስለሚመሩት ለመከሩት ሰዎች ነው እንጂ ከመይሶን ጋር ስለነበረው ጠለቅ ያለ አስተያየት እና ከዛም አልፎ የመጸጸት የመማማር ዝንባሌ አይታይም በጭራሽ። ልክ ትላንትና እንደሆነ ነገር ነው። መራር ነው በጣም አሁን። አዎ አዎ አዎ። ኢትዮጵያ ብዙ ጊዜ ግን እንደዚህ አይነት እንትን አለ። አንድ አቋም ከተወሰደ ዘላለማዊ ይሆናል። ድርጅቱ ሳይኖር መሪዎች ሳይኖሩት ምንም የማይካሄደው አደባባይ ተግባር ሳይኖር ድርጅቱ ሕያው ነው እንዳለ ነው የሚቆየው። በጣም መጥፎ ጠባይ መስለኛል ይሄ። ማለት ሃይማኖታዊ መሆን ነው ለኔ ይሄ ስለ ድርጅት እና ስለ ድርጅታዊ አቋም። ይሄ የእምነት ነገር አይደለም ማለት የእምነት እንደ ሃይማኖት ማለት የሃይማኖት እምነት እንግዲህ እንደሚገባኝ ትክክሉ ነገር ይሄ ነው ይባላል። እሱን እግዚአብሔር ደንግጓል ሆነም አልሆነም ያን ይዞ መሄድ ነው መስዋዕት ነው። ከዛ የሚቀየር ነገር የለም ምክንያቱም አንዴ ተጽፏል። ጥያቄ ፖለቲካ ግን ሊሆን አይችልም። አሚን የትም አልተጻፈም። ይሄ የጻፉት ራሳቸው ናቸው። ራሳቸው ሊያጽፉት ይችላሉ። ማጥፋት የሚችሉት ከሁሉ በፊት እነሱ ናቸው። ይሄ ደግሞ ዓለም ሆኑ ሁልጊዜ ይጎትተናል ወደ ኋላ። እነዚህ ቡድኖች አሁንም ተቃዋሚ ናቸው ላለው ነገር ሁሉ በፊት የነበራቸውን ጠብ አሁንም መበቀል አልተውም። የመበቀል ፍላጎት አለ። አቅሙም ባይኖር ፍላጎት አለ። ከዚህ የተላቀቀ ሰው የለም ማለት አይደለም። አሉ ግን በብዛት አለመኖሩና እስካሁን ጥያቄው ህይወት ማግኘቱ በጣም የሚያስደንቅ ነገር ነው። የትም ሀገር አይሆንም እንደዚህ። ቻይና አሁን ባሉበት ሁኔታ ላይ ከብዙ የፖለቲካ አስተያየታቸው አቋማቸው አደረጃቸው ተለያይተዋል። ግን ታሪካቸውን ከነገስታት ጊዜ ጀምሮ እንኳን የማውንና ከነገስታት ጊዜ ጀምሮ እስካሁን በጎና ደጉን ለይተው በጎ የሚሉትን ይዘው ነው የሚራመዱት። ማው በታሪካቸው ከፍተኛ ስፍራ አለው። አሁንም ምንም ያረገው ነገር እንከን የለውም የሚል ማንም ሰው አይገኝም። ብዙ ጉድለት ነበረው ግን ይሄ ለሀገሩ ያረገውን አስተዋጽኦ አያሽርም የሚል ነው። እንዲህ አይነት የማረምና አልፎ የመሄድ ተራምዶ የመሻሻል አዝማሚያ የለንም ይወጣል እና ይሄ የቆየም ጠባይ ነው አይደል? ምርር ይላል። አሁን እንትን ብዙ ወሎዮች ማለት ሰገሌ አሁንም የሚወራ ጦርነት ነው። ስለ ጣሊያን ከተነሳ ባንዳነት አሁንም የሚወራ ነው። የከሌ ከሌ ባንዳነት እንደዚህ ይቅር ማይል ህብረተሰብ መሆን በጣም መጥፎ ነገር ነው። ወደፊት መራመድ መወያየት መነጋገር እንደው ጠፋ ለተባለው ህይወት ራሱ አንድ ሀውልት እንደማቆም ተደርጎ መቆጠር ነበረበት። ያለፈ ታሪካችን ምን ይመስላል የሚለውን መመርመር እና መነጋገርና መራመድ አሁንም እንግዲህ ቀድሞ የተማሪዎች ንቅናቄም ሲጀምር በደጋፊውና በማይደግፈው መካከል ከሌ ሳቦተር ነው ከሌ ሪቮ ነው የሚለው ነገር ከዛም ደግሞ መጥቶ በኢሃፓና በኢሶን እንኳን እንዴ ይሄ ነገር ሁለቱም አንድ አይነት ነው ለሚለው ሰው ደግሞ መካከል ላይ ባንዳ የሚል ነገር እና ያንን እስከ ማጥፋት የተሄደበት ሁኔታ ነበር። እና አሁን ደግሞ ከመቼውም ጊዜ የበለጠ ለዛ ትውልድም እኔ እንደው እንደ ቅርስ መተዋልበት ብዬ ማስበው ምክንያቱም ያ ትውልድ አገሬ ብሎ ምንድነው የሚባለው ድሮም ሳይማር ያስተማረውን ሳይጠግብ ያበላውን
ይዞ ራሱ ሳይበደል ግን ለተበደሉትና ለተጨቆኑት ቆመ የሚባለው ትውልድ የሚታውለት ቅርስ መሆን ያለበት ይሄ ውይይት እና ያንን ደምድሙ ወደሚቀጥለው ቻፕተር መተላለፍ ጥሩ ይመስለኛል እና ለዚህ ነው ያነሳሁት። ለዚህም አይ ቲንክ አቁን ደግሞ ነቅፉ መቀበል ይሄ በድርጅትም ፖለቲካና ሂደት ብቻ ሳይሆን ለምሳሌ ታላላቅ የኢትዮጵያ ነገስታት አጼ ምኒልክ የኢትዮጵያን ግዛት ያስፋፉ ያረጉትን በደል ተቀብሎ ግን አድዋ ላይ የውጭን ኃይል በቆራጥነት በመቋቋም ያስገኙት ድል ሁልጊዜ ቋሚ የኢትዮጵያና የአፍሪካ ቅርስ እንደሆነ መቀበል ምንም የሚያዳግት ነገር የለውም። ሀቁን መቀበልና እንኳን እኛን በዓለም ያስመጉሳቸውን ነገር ማሞገስ ምንም ነውር የለውም። ሌላ ጥፋታቸውን ተቀብሎ ለሁሉም እንደዚህ አይነት ሀቀኛነት ያስፈልገናል ነው የምለው። አለዛ ሁልጊዜ ጻድቃንና ሀጣን ብለን ከተከፋፈል ጻድቃን የሚለው ሁልጊዜ በእግዚአብሔር ጎን በእውነት ጎን የነበርኩት እኔ ብቻ ነኝ፣ በፍትህ ጎን ሌላው አረመኔ ነው ጠላት ነው ከተባለ አንድ ጋር የመራመዱ እና አገሩን ወደ አዲስ አቅጣጫ የመውሰዱ ድል ይቀንሳል፣ ኃይላችንም ይመነምናል። አሁን የቻይናን በዚህ ሁሉ ታላላቅ ለውጥ መሀል የህዝቡን አንድ መሆን መኩራት ወደፊት መሄድ የተበደለ የለም ማለት አይደለም። አሜን ብዙ የተጎዳ ሰው አለ በዚህ ሁሉ ትልቅ ለውጥ ለውጡን በጣም የሚያኮራ ቢሆንም ግን እንደዚህ ተባብሮ መሄድ መቻላቸው ያ ሁሉ ህዝብ ከኛ የበለጠ ብዙ ትልቅ አገሩን ያናወጠ ለውጥ ያሳለፈ መልካም ምሳሌ ይመስለኛል። እኛ ያን ያህል ሁሉንም የሚያጋጭ ትግል ውስጥ የገባንበት ጊዜ የተወሰነ ነው። የሚያስተሳስረን ነገር ደግሞ እጅግ ሰፊ ነው። ግን ለሀቅ ሳይሆን የምንሄደው ለእንትን ሃይማኖታዊ አስተያየት እንዳልኩት ለጽድቅና ኩነኔ፣ ማን ነው በደጉ ጎን የቆመ ማን ነው በክፉ ጎን የቆመ የሚል የማይሆን አይነት አስተያየት ነው ማለት። አለማዊ ለሆነ ሰው እንዲህ አይነት አስተያየት ተገቢ አይደለም። የመጀመሪያውን የእንግዳችንን የፕሮፌሰር አንድሪያስ ሸቴን ጨዋታ እዚህ ላይ እናሳርፋለን። ሁላችሁንም ሙዚቃ እንጋብዛለን። ተከታዩን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። በሁለተኛው ክፍል ስንገናኝ ይህን የምታደምጡትን ጨዋታ ይዘናልና የትም አትሂዱ። ማርታኒ ሬዚደንት ነበረች እዛ ሰውል ጊዜ ማታት መጣለች። ሰውል ጊዜ ማታት ብዙ እንወያያለን። በፖለቲካ ብቻ ሳይሆን በግል ግንኙነትም ብዙ ተቀራቅለን ደግሞ ልጆቹ በጠቅላላው አሁን ማርታ ባለ በጣም እንዲ በፖለቲካ ብቻ ሳይሆን እንደ ሰው በጣም ይደነቁ ልጆች። ዋለልኝ ደግሞ በተማሪ ንቅናቄ ውስጥ በተለይ የብሔር ብሔረሰቦች መብት እስከ መገንጠል የሚለውን በዚያን ጊዜ ያለው ነገር የሚደነቅ የሚከበር አቋም ነበር። እናቶ ወይዘሮ መንበረ ገብረ ማርያም፣ አያቶ ወይዘሮ ስርጉት ማንበብ የሚወዱ በገና መጫወት የሚያዘወትሩ ነበሩ። ይሄ በገና በጾም ጊዜ ሁሉ ጊዜ ይጫወታሉ እና ያስገቡኝ ነበር ክፍላቸው ሌላ ሰው አስገቡ።